انسات درکن میکواقامنا بتنش بوتا بزو مرت مستت میچل با ابزانیاو ይደቡብ ደቡብ ምዕራብና መካከለኛው ኢትዮጵያ አካባቢዎች ለምግብነት ለከብት መኖነት ለመድኃኒትነትና ለሌሎች ተግባራት የሚውል ተክል ነው። በኢትዮጵያ ከ20 ሚሊዮን በላይ ዜጎች እንሰትን በዋና ምግብነት እንደሚጠቀሙበት መረጃዎች አመለክታሉ። በሀገራችን ከሚገኙ አንጋፋ የከፍተኛ ትምህርትና የምርምር ተቋማት መካከል አንዱ የሆነው አርባ ምንጭ ዩኒቨርሲቲ ትኩረት ሰጥቶ ከሚሰራባቸው የምርምር ርዕሰ ጉዳዮች መካከል አንዱ እንሰት ነው። ዩኒቨርሲቲው የእንሰት አመራረትና ማብላላት ሂደትን ለማዘመን የእንሰት አጣውልግ በሽታን ለመከላከልና ለመቆጣጠር እንዲሁም ከሰብሉ እሴት የተጨመረባቸው ምግቦችን ለማበልጸግ የሚያግዙ ዘርፈ ብዙ የምርምር ስራዎችን ላለፉት 10 ዓመታት ሲያከናውን ቆይቷል። እንግዲህ እንደምታወቀው እንሰት በተለይም ደግሞ በደቡብ ኢትዮጵያ አብዛኛው በርካታው ማህበረሰብ የሚጠቀመው በጓሮ ተክሎ ባላቸው አነስተኛ የጓሮ ማሳ ቦታ ላይ ተክለው የሚጠቀሙት ሰብል ነው። ብዙ ትኩረትም ያልተሰጠው ሰብል ነው፣ ተክል ነው። እስከ 22 ሚሊዮን የሚያክለው የደቡብና ደቡብ ምዕራብ አካባቢ ላይ ያለው የኢትዮጵያ ማህበረሰብ የሚጠቀመው ሰብል ነው። ሰብሉ በርካታ አመታትን በዚህ ባለበት ምንም ቴክኖሎጂ ሳይሰራበት ያመጋገብ ለውጥ ምክረ ሐሳቡን ሳይቀርብበት በባህላዊው አተካከል በባህላዊው አመጋገብ በባህላዊው አሰራር ላለፈው 100 ዓመት የነበረና የቆየ ተክል ነው። በዚህ ምክንያት ብዙዎች እንደሚሉት ትኩረት የተነፈገው ተክል ነው ተብሎ ይታወቃል። ለብዙ ጊዜ ለብዙ ዘመናት በመግብነት እንደመቆየቱ የተሰጠው ትኩረትና ለምርምር የተደረገበት በጣም ኢንሲግኒፊካንት ነው። አርባ ምንጭ ዩኒቨርሲቲ የዛሬ 10 ዓመት አካባቢ ክርስቲያን ሰንድ ፈን በሚባል ፈንድ አጋዥነት እነ ዶክተር ፈለቀ የጀመሩት አንድ የምርምር ፕሮጀክት ነበረ። ያ ፕሮጀክት እንሰት ፓርክ እስከ ማቋቋም ይሄደ። ዛሬ ድብርዜ ላይ ያለን ኦሎሆ ላይ ያለው የምርምር ማዕከል በባዮዳይቨርሲቲ ኤንድ ኮንዘርቬሽን ሴንተር የሚተዳደረው የምርምር ማዕከል ላይ የተቋቋመው የእንሰት ፓርክ በጀመረ ጊዜ ነው የምርምር ስራው የጀመረው። እና ታሪካዊ አመጣጡ የዛሬ 10 ዓመት አካባቢ የጀመረ ነው ማለት ነው። የእንሰት ፕሮጀክት በቭሊር ፕሮጀክት ሆኖ በአርባ ምንጭ ዩኒቨርሲቲ ውስጥ እንደ አውሮፓን አቆጣጠር ከ2015 እስከ 2021 ድረስ ለአምስት ዓመት በተከታታይ የተደረገ ፕሮጀክት ነው። ይሄ ፕሮጀክት ወደ ሀገር ውስጥ ከመምጣቱ በፊት ኢትዮጵያ ውስጥ ወደ አርባ ምንጭ ዩኒቨርሲቲ ውስጥ ተጠንቶ በውጭ ሀገር ሊሰሩ የማይችሉ ጥናቶችን በጋራ በኮላቦሬሽን መስራት ስላለብን ከቭሊር ጋራ ወይ ደግሞ ከኬሉቨን ዩኒቨርሲቲ ጋር በፈጠርነው ጥምረት ሰስተነብል እንሰት ፋርሚንግ ፎር ሴኩሪቲ ፉድ ሴኩሪቲ ኤንድ ላይቭሊሁድ ኢምፕሩቭመንት ማለት ዘላቂ እንሰት እርሻን ለምግብ ዋስትናን ለማረጋገጥ እና የህብረተሰቡን ኑሮ ለማሻሻል በሚል አርስት የተደረገ ነው። በዚህ ስር ሁለት ፒኤችዲ ተማሪዎችን ከነሙሉ ካፓሲቲ ቢልዲንግ ጋራ የሚፈልጉትን ማቴሪያል በማምጣት እንዲያጠኑ ተደርጓል። አንደኛው የእንሰት ፕሮሰሲንግ በጣም ረጅምና ኔግሌክት የተደረገ ፕላንት ነው። ያው ምክንያቱም ብዙ ፕሮሰሶችና ብዙ ሰዓት የሚፈጅ ሽታ ስላለው ይሄን እንዴት መቀየር ይቻላል የሚለውን፣ አንደኛውም ደግሞ እንሰትን
لا فور سيكوريتي بمن نهرق بات كذي بشتى على إيهم بشتى على مو لما قاقوام ميجل ياو تنات مدة جف على بات كولت بيجري تام تج أماري سدست ليلا يبيل جان تماري وتشل يثلي أيو كان ساتجا كذلو جاي تيا عزولا بيجري وتشو دقاف عندي ساتو سدست يبيل جان تماري وتشلنا عندي أجرست ماستر سماري إيه بمرمر يتجنيا كونا ثنيا مرجع يتجنيا داتها بمهونو إيه ينسد بروجكت لبرة سبوم لاربامنج يونيفرسيتي مثلك سرايت سرا بروجكت نو انسات لا ياو ሁለት ተፋፊ ችግሮች አሉ መሰረታዊ ሁለት ተፋፊ ችግሮች አሉ አንደኛው ያው የእንሰት አጣውልክ በሽታ ነው ከሱን ጋር በተያያዘ የምርቱ የመቀነስ ሁኔታ አሳይቷል ያው እንደሚታወቀው እንሰት በሀገራችን የደቡብ ምዕራብና ወደ መካከለኛው ኢትዮጵያ ክፍልም በሰፊው ይመረታል ነገር ግን የበሽታውና የተላዩ ተባዮች እንሰትን የሚያጠቁ የተላዩ ጥቃቅን ነፍሳት አሉ እነሱን ጨምሮ የእንሰት ምርት በከፍተኛው ሁኔታ እየቀነሰ ያለበት ሁኔታ ነው ያለው ሁለተኛው የያማራረት ወይንም ደግሞ ምግብ የማዘጋጀት ሂደቱ እጅግ በጣም አድካሚና ጊዜና ጉልበት የሚጠይቅ በመሆኑ ነው ትንሽ ከእንሰት አገሪቷ ማግኘት ያለባትን ጥቅም እያገኘች አይደለም ብለን ምን እናገራው ማለት እንግዲህ እንሰት አጠውላጊ በሽታ በእንሰት እርሻ ላይ ከፍተኛ ጉዳት የሚያደርስ በሽታ ነው ሌሎችን በሽታዎች አሉ ግን እንሰት አጠውላጊ በሽታ በደንብ የሚታወቅና ከፍተኛ ጉዳት የሚያደርስ ያው እንሰትን በሁሉም እድሜ የሚገል ሁሉንም ዝርያዎች የሚገል በሽታ ነው በባክቴሪያም የሚመጣ በሽታ ነው በንክኪ ነው የሚተላለፈው የታመመውን እንሰት በተለያዩ እርሻ መሳሪያዎች ሊሆን ይችላል በሌሎችም በችግኝም ሊሆን ይችላል በሚነካኩበት ጊዜ ወይንም ከዚህ ፊት በሽታው የገደለበት መሬት ላይም እንሰቱ ተተክሎ ሊሆን ይችላል ወዲያውኑ ወደ ተነቀለ እዛ ጋር በሚተከልበት ጊዜ ሊሆን ይችላል በንክኪ የሚተላለፍ ነው ስለዚህ ከፍተኛ ጉዳት የሚያደርስ ነው በሁሉም እንሰት አካባቢዎች ላይ የሚከሰት በሁሉም ሰሜዳሮች የሚከሰት ለአርሶ አደሩ ራስ ምታት የሆነ በሽታ ነው እንሰት አጠቃላይ በሽታ በተጨማሪ ደግሞ ንጹህ ችግኝ አርሶ አደሩ ማግኘት አለበት እንሰት ላይ ብዙ ስራዎች ከዚህ በፊት ኤክስቴንሽን ስራዎች ለጅም ዘመናት ቆሞ ቆይቷልና እንሰትን ለማሳደግ እንሰትን ከፍ ለማድረግ ንጹህ ችግኝ አባስቶ ለገበሬ መስጠት ይፈልጋል የፈለገ ቢታደርግ የፈለገ ስልጣና ቢሰጥ የፈለገ እንክብካቤውን ቢታሳምር የፈለገ ቆፍረ ቢትቀብር ወጥቷል አይደለ ንጹህ ችግኝ ከሌለ ግን በሽታውን መቆጣጠር አይቻልም እዚህ አንጻር የአርባ ምንጭ ዩኒቨርሲቲ በተለያዩ ወረዳዎች ላይ ችግኞችን አርሶ አደር የሚፈልጓቸውን ዝርያዎችን በመለየት ችግኝ ያባዛ እየሰጠ ባለበት ላለፉት አንድ አመታት ሁለት አመታት ይህን ሲሰራ ቆይቷል አሁንም ይሄ ማሳካያችሁት አርሶ አደር ጋር በብዛት ንጹህ ችግኞች ላይኖሩ ይችላሉ ምልክት አታዩም ግን ከሆነ ጊዜ በኋላ ምልክት ታያል ገብቷል አይደል ስለዚህ ይሄኛ ደግሞ ለምርምርም ለማባዛትም የምንጠቀምባቸው ችግኞች ቢኖሩ ጥሩ ነው ከሚል አንጻር ይሄንን ሳይት ስፔሻሊ ሞዴል የእንሰት ችግኝ ማባዣ ጣቢያ አድርገን ነው ይሄንን ያቋቋም ነው ጭንቻ ዙሪያ ወረዳ ነው ያለው ዶርዜ አካባቢ ሌላው ከዚህ በፊት ባለፈው አመት ችግኝ አባስተን ያሰራጨ ነው በዚህ በጋሞ ዞን ካምባ ወረዳ እንዲሁም ደግሞ በጎፋ ዞን ገዘ ጎፋ ወረዳ እንደዚሁ በሰፊው 15000 በላይ ችግኝ አባሰን እዛ ወረዳ አስራጭተናል በጣም ይገርመው ያ ወረዳ አሁን ያንን የኛን ስራ አይተው በራሳቸው አሁን ሄደውበታል በራሳቸው ቀጥሎ በዚህ አመት በጣም በሰፊው ያን ስራ እየሰሩ ነው አሁን በዚህ አመትም ይቀደዋለን እዚሁ በዲታ ወረዳ እንዲሁም በኤዞ ወረዳ ሌሎች ወረዳዎች ላይ ያንን ነገር ለመስራት ኦሬዲ ይቀደዋለን ማለት ነው ከዚህ ጋር ተያይዞ በተለይ ሁለተኛውን ችግር በዋናኝነት ለመቅረፍ እንሰትን የመፋቅ ሂደቱን የማብላላት ሂደቱንና ከእንሰት ደግሞ የተለያዩ ዘመናዊ ምግቦችን የማግኘት ስርዓት ለማሻሻል አዳዲስ በምርምር የተገኙ ውጤቶችን ለማበረሰቡ እያስተዋወቅን ነው የምንገኘው በተለይ ደግሞ እንሰት ሲፋቅ ያለው ከፍተኛ ድካም በተለይ በእናቶቻችን ላይ የሚያሳድረው ከፍተኛ ድካም ለማስቀረት ያው የተለያዩ መፋቂያ ማሽኖችን ዲዛይን አድርገን አምርተን ሞክረን
አሻሽለን የማሻሻሉንም ስራ ሰርተን አሁን ለተቃሚ የማዳረስ ስራ በሰፊው እየሰራን ያለነውና እሱ ነው። ሁለተኛው ደግሞ ያው የመብላላት ሂደቱንም ከማሻሻል አንፃር ያው የተለያየ ርሾችን ሰርተናል። የተለያየ ማብላያ መሳሪያዎችን ወይንም ደግሞ ቃዎችንም አስተዋውቀን በመርምር ያገኘነው ስለሆነ ለተቃሚ የማዳረስ ስራ እየሰራን ያለነው ማለት ነው። አመራረቱ ላይ ባለሙያዎች ተመራማሪዎች ጥናት አድርገው ከ35 ከ40 45 በመቶ የሚያህለው በ ፕሮሰሲንግ ፖስት ሃርቨስት ማለት ድህረ ሰብል ስብሰባ እንደማለት ነውና ይባክናል። ያንን መባከን በማሰብ እና ያንን አሰራሩን ባህላዊውን ያፋፋቅ ያጨማመቅ ዘዴውን በመውሰድ ሂደቱን ለማቅለል ብክነቱን ለማሳነስ ጣዕሙ በእንሰት ምክንያት ሳይሆን ላይው ላይ በሚፈጠሩ ባክቴሪያዎች ጀርሞች ምክንያት የሚመጣ በመሆኑ ምክንያት ያንን ለመቀየር እኛ ጋር አርባ ምንጭ ዩኒቨርሲቲ ላለፉት 6 7 አመታት ምርምር እየተካሄደበት ነበር። በተለይም ደግሞ በሶስተኛ ዲግሪ ደረጃ በጣም ጠንከር ያለ ምርምር ተካሂዶበታል። በዚህ ምርምር ምክንያት ዛሬ ላይ የተመዘገቡ በአምሮዊ ንብረት ባለቤትነት የተመዘገቡ 5 ቴክኖሎጂዎች ከእንሰት ጋር ተያይዞ ይገኛሉ። ወርምጅ ዩኒቨርሲቲ የተመዘገቡ እነዚህ ቴክኖሎጂዎች ቀደም እንዳልኩት ችግሮቹ ላይ ትኩረት አድርገው የተፈጠሩ ናቸው። 4 ቴክኖሎጂዎች በዩኒቨርሲቲ ከባዮቴክኖሎጂ ኢንስቲትዩት ጋር በጋራ ሆነ ነው ፓተንት የተሰጠን ማለት ነው። ባዮቴክኖሎጂ ኢንስቲትዩት በገንዘብ ስለደገፈ ይሄን ፕሮቶታይፕ ሲናዘጋጅ እነሱ የደገፉ ስለሆነ በጋራ አድርገን ዶክተር አዲሱ ስም አርባ ምንጭ ዩኒቨርሲቲ እና ባዮቴክኖሎጂ ኢንስቲትዩት በጋራ 4 ፓተንቶችን አገኘንበት ማለት ነው። ለብቻው በምርምር ዶክተር አዲሱ ደግሞ የሰራው ላብ ውስጥ ፈርመንቴሽን ስታርተር ካልቸር ለዛ ደግሞ ለብቻው የሶስም እና ዩኒቨርሲቲ ያለበት ፓተንት አገኝቷል። በአጠቃላይ እንደ ዩኒቨርሲቲ 5 ፓተንት ያገኘንበት ስራ ነው ማለት ነው። እነዚህ ፓተንት የተገኙበት እዚህ አሁን ያሉት የተብላላ እንሰት የሚዘጋጅበት የቆጮ ዱቄት አዘጋጃጀት ዘዴ አንዱ። ከዚህም በፊት ቆጮ በዱቄት መልክ የተዘጋጀ ስላልሆነ አዲስ ግኝት ስለሆነ ይሄ አንድ ፓተንት ያገኘንበት ነው ከባዮቴክኖሎጂ ኢንስቲትዩት ጋር። ሁለተኛ ያምቹ መፋቂያ የእንሰት መፋቂያ ማሽን የተሰራበት ነው። ሶስተኛው ያምቹ መድቀቂያ ማሽን ነው። አራተኛ መብላሊያ እንስራው ነው። ያቺን ስራ ከሰማይ ዝደት ተደርጋ እዚሁ በታቦር ፋብሪካ ሞልድ ተሰርቶበት ለመጀመሪያ ጊዜ ያ ፋብሪካ ይሄን ማምረት የጀመረበት እና ፓተንት ያገኘንበት ነው። ሌላው ቅድም እንዳልኩት አምስተኛው አዲሱ ብቻውን ያቺ የስታርተር ካልቸሯን የሰራበት እና የምርምር ውጤት ይሄ ፈርመንቴሽን ታይሙን ከአራት ወር 3 ወር ወደ ከ7 እስከ 10 ቀን የሚቀንስ ፈርመንቴሽን ስታርተር ካልቸር ያገኘንበት ነው። 5 ፓተንቶችን ያገኘንበት ስራ ነው ማለት ነው። ካንሰት ያው ብዙ ምግቦችን እንትን ብለናል። ያው እንደምናየው የተለያዩ ዱቄቶችን እንትን ብለናል። አሁን ደግሞ ከዱቄቱን ባለፈ ታርጌትድ ፎርቲፊኬሽን ለህፃናትን እናቶችን መሰረት ያደረጉ የተለያዩ ምግቦችን ያበለጸግን ለሰው ያስተዋወቀ ነው ያለነው። አሁን በቅርብ ጊዜ በተለይ ከካንሳስ ስቴት ዩኒቨርሲቲ ጋር በመሆን ለዓለም አቀፍ ገበያ የሚሆን ጉልተን ፍሪ የሆነ ብስኩት ፎርሙሌት አድርገን ፎርሙላውን ጨርሰን ኦሬዲ ሞክረን በትክክል ለዓለም አቀፍ ገበያ የሚሆን ነገር ካረጋገጥን በኋላ አሁን እኛ እዚህ የቀሩ ስራዎችን ወይንም ደግሞ የሴንሰሪ አናሊሲስ ሰዎች እንዲቀምሱትና ቃናውን እነሱ በሚፈልጉት መልክ የማስተካከል ስራዎችን እየሰራን ያለነው
زورو زورو كنسد اجيك بركاتا عينت يمقب عينتو جيند ميفارو ياسا ينمنا وياستو عوال أهون يعلن بات بنزي تكنولوجي زوري على أهون يعلن بات درجة لإنسات أبقى أكبابي لهونو أكبابيوك نزين شير بمسرات عند بيت بمازق عجد كذبا فيت عندمنا قو ووفتو بيت على إهل وستين من الناس فرجم أهون يهل ساهون يهنسات ووفتو بيت أقواب منال ኖርዜ ኦላይ ያቋቋም ነው አለ ወላይታ ላይ አንድ ወረዳ ላይ እንደዚሁ ሴቶችን ወጣቶችን በማደራጀት ያቋቋም ነው አለ በሚከተሉት ግዚያቶች ደግሞ ይሄንኑ በጋሞ ዞን እንሰጣቃይ ቡሁን አካባቢዎች ለማባዛት ከዞኑ ጋራ በጋራ ምክክር ላይ ነው ያለ ነው መስከረም 2015 ጀምሮ ነው እንትንታብሎ ተገንብቶ አገልግሎት መስጠት የጀመረው ማለት ነውና በውስጡ ያው እንዳያችሁት የተለያዩ የተሻሻሉ ነው በፊት የሰራናቸው ሳይሆኑ አዳዲስ የተሰሩ የእንስት መፋቂያ ማሽኖች በአርሶ አደር ጥያቄ መሰረት ይሄ ቢጨመር ይሄ ቢቀነስ ብሎ የተመረቱ ማሽኖች ናበሩ እነሱ ነው አስገብተን ስራ የማስጀመር ስራ የፈራ ነው ማለት ነውና ማማከሉ የታሳቢ ያደረገ ወደ 1200 አካባቢ አርሶ አደሮችን ተጠቃሚ ያረጋል ብለን ነው የጀመርነው ነገር ግን በባለቤትነት እንደው ኦነር ገውት የሚያስተዳድሩት አካል ብለን ያፈለጠናቸው አሁን 16 ሆነዋል 16 ሴቶች ናቸው ከዚህ በተጨማሪ ደግሞ ዛው ቀበሌ ላይ ቴክኒክና ሙያ ተመርቀው ስራ ያለያዙ ልጆችን አሰልጠነን የሙያዊ ድጋፍ እንዲያደርጉ ማዕከሉንም በዋናነት እንትን እንዲሉ እንዲ ድጋፍ እየሰጡ ለሴቶቹም ደግሞ አስፈላጊ የሆነ ነገሮችን እንዲያቀርቡላቸው በማሰብ እነሱንም የዛው ቦታ ላይ የማስቀመጥ ስራ ሰርተናል ማለት ነው ልብ በሙሉነት መናገር እንችላለን በኢትዮጵያ እንደዚህ ኢንድ ቱ ኢንድ ወይንም ከጫፍ እስከ ጫፍ ያለ ማዕከል የለም አንድም በእንሰትን ለመፋቅ ተብሎ የመጀመሪያው ዘመናዊ የእንሰት መፋቂያ ማዕከል ነው ይሄንን ሞዴል አድርገን ያው ከአጋራ ካላቶች ጋር ሌላ ቦታም አስፈተናል ድሮ ምንሰራው ስራው በጣም ከባድ ነው ምንሰራው በእጃችን ነው ምንሰራው እኔ ደግሞ እግራችን ሰቅለ ነው ምንሰራው እሱን ስንሰራው አራት ቀን ሶስት ቀን ለሁለት ሰው ለአንድ ሰው ይፈጃል አሁን ደግሞ የተሻለ ስራ መጥቷለኛ የአርባ ምንጭ ዩኒቨርሲቲ በጣም አሪፍ ነገር ለኛ አዘጋጅቷል ስለዚህ እሱ ግለ ስንሰራ ጊዜ በግማሽ ሰዓት ላይ በአንድ ሰዓት ላይ እንጨርሳለን ከድሮ የተሻሸለ ነገር ነው የመጣው እና ደግሞ ቆጮን ስታይ ድሮ ያው ቆጮ ስናስቀምጠው በድሮ ፋሽን ስንሰራው ቆጮም ይጠቅራል ይሄ ትል ይገባል ይሄ ብዙ ነገሮችን ይገባሉ አሁን ግን የተሻለ ነገር መጥቷል አከባቢ ያሉት ይፈጫሉ ግን ርቀት ላይ ያሉት አይመቻቸው ከዛ ተሸክሞ ሲያመጡ ትንሽ ይከብዳቸዋል ስለዚህ አከባቢ ላይ ያሉት እዚህ አከባቢ ላይ ጎጥ ላይ ያሉት አምጥቶ ተደራጅቶ ለአምስት ተደራጅቶ አምጥቶ እየፋቆ ነው ለአምስት ሆነው አንድ ሰው ያው ግንድላው ከያዘ ሁለት ሰው ሶስት ሰው ግንድላው ቆርጦ ከያዘ ሌሎች ደግሞ ያው አሹንቻም ይይዛሉ ስለዚህ እየተጠቀመ ነው ሌሎችም ደግሞ መንግስት ለኛ ድጋፍ ቢያደርግ የአርባ ምንጭ ዩኒቨርሲቲ ድጋፍ ሲናደርግ አንድ ቦታ ሳይሆን ሁለት ሶስት ቦታ ቢኖር ሁሉም ሰው ደስተኛ ሆኖ ነው የሚጠብቀው አሁን ሁሉም ሰው ይጠይቃል እንዴት ነው የእናንተ እንዴት ነው እኛን ቆ ታስቀናላችሁ ይሙሉ ስንቶች አሉ ስለዚህ ለነሱ ቢደረግላቸው በበኩሌ በጣም ደስተኛ ነኝ ወላይታም ላይ ያው ወደ ሁለት ማዕከላት ነው የተቋቋሙት ሁለቱም የተለያየ የራሳቸው ኢንተርፕራይዞች አሏቸው ሁለቱም ላይ ሶስት ሶስት ኢንተርፕራይዝ አባላት አሉት ስለዚህ እነሱ እዚህ አሁን እንደምናየው እዚህ ያለንበት ሳይትና
ዳሞት ፕላሳ ላይና እዚኛው ወረዳ ላይ በሎሶሶሬ ላይ ሁለቱም ላይ 33 ኢንተርፕራይዞች ተቋቁመው ያው እንግዲህ ባካን እንዳየነው ስራውን እየሰሩበት እንደሆነ ነው ለመገንዘብቻ። ዋናው አላማው ዞሮ ዞሮ ለወጣቶች ወይንም ደሞ ዚያሉ አርሶ አደሮች ስራ እድል ለወጣቶች እንደምናስራደር ከማጥጣር ባለፈም ከንሰት የምናገኘውን ጥቅም በእጅጉ ይጨምራል። ስራ ከጀመረን በኋላ ቢያንስ አሁን የአርባ ምንጭ ዩኒቨርሲቲ ለኛ ስልጠና የሚያደ ሰባተኛ ወር ነው የሰጡት። እስካሁን ድረስ ከነሱ ስልጠና ወስደን መስራት እየሰራን እና አሁን የሰራውን ቆጮን እየሸጠ ነው። አሁን አልፎ ተርፎ ከድሮ እኛቶችን አሁን የሚሰሩ ስራ አሁን የባህላዊ መንገድ ሞደርን እንዲያርጎ የአርባ ምንጭ ዩኒቨርሲቲ እና ክርስቲያን የተባብሮን ለኛ የሰጠውን ማሽኑ ተጠቅመን እየሰራን ከዚህ በፊት እናቶችን ይሰሩ ስራና አሁን እኛ የሚሰሩ ስራ ለየት የሆነ ስራ ለቆጮም ጥራትም አለ ልፋትም ከዛ በፊት አሁን እናቶች ልፋቶች በጣም እየለፉ ነው። አንድ እንሰት ልፋት ቀን ሙሉ ነው የሚውሉት። እኛ ደግሞ አሁን ለአንድ ቀን ቢያንስ ታውና ግማሽ ሰዓት ላይ 3 እንሰት ከዛ በላይ መፋቅ እንችላለን። አልፎ ተርፎ ህብረተሰቦች እኛ ጋር መጥቶ ለኛ አሁን ድካማችን ከኛ ድካም ቀለል ለማድረግ እናንተ ጋር አምጥተን በማሽኑ ላይ ንፍቅስል አይ ለነሱ ድልፋቱ ለኛ ነው። ስለዚህ እነሱም ከልፋትን ትንሽ ይረፉ ብሎን እኛ አሁን አምጥተን ያን እንሰት ዋጋ ከነሱ 100 ብር ተቀብለን እየፋቅን ለነሱን እየሰጠን አልፎ ተርፎ ቆጮ ደግሞ ከዚህ በፊት ከ150% ይጥላሉ እነሱ እናቶች። አሁን ደግሞ ከ105%ም አንድልም ብለን እየታገለ ነው። እኛ አሁን ጥራትን በተመለከተ የነሱ ጥራት በጣም እንትን ያለ ነው። አሁን የኛ ቆጮ ፉር ነው በቃ ነጭ ነው የሚሰሩት። እኛ አሁን ከዚህ በፊት አርባ ምንጭ ዩኒቨርሲቲ ዱቄት እዚህ የተከለው ወፍጮ አለ። በሱ ወፍጮ ላይ አሁን ጓሮ በኩል ሼድ ነገር የተሰራ ነገር አለ። ያ ነገር ዳሜራ ተነጥፎ ላመረው ላይ ደርቆ ከደረቀ በኋላ ዱቄት እናደርጋለን ብለን እንትን ሲያደርጉ እኛም አላማችን እንድነው ያቺን በቃ ዱቄት አርገን ገበያ ወይም ለሌላ ሀገር ኤክስፖርት ማድረግ ብቻ ነው ትኩረት ያርገን እየሰራን ነው። አርባ ምንጭ ዩኒቨርሲቲ በሀገሪቱ በምርምር ዩኒቨርሲቲነት ከተመደቡ ዩኒቨርሲቲዎች አንዱ ነው። ከዚያ አኳያ ላለፉት 2 ዓመታት ብዙ ስራዎችን ስንሰራ ቆይተናል። የምርምር ዩኒቨርሲቲ ሲባል እንግዲህ ያው መስፈርቶች አሉ። ብዙ ጉዳዮችን ይመለከታል። ከመምህራን ፕሮፋይል አንስቶ ከመዋቅር አንስቶ ሌሎች ለምርምር እና ማስተማር ኢንቴግሬት ለማድረግ ሁኔታዎችን የማመቻቸት አንስቶ ብዙ ጉዳዮችን ይፈልጋል። ከዚህ አንፃር መጀመሪያ የመዋቅር የማሻሻያ ስራ ሰርተናል። የዩኒቨርሲቲው መዋቅር ሪቫይዝ በሚደረግበት ጊዜ የምርምር ዘርፉን በሚያጠናክር መልኩ ነው ሪቫይዝድ የሆነው። ይህ ማለት እንግዲህ እስከ ትምህርት ክፍል ድረስ የምርምር ዘርፍ መዋቅሩ ጠንካራ እንዲሆን የማድረግ ስራ ተሰርቷል። ከመምህራን ፕሮፋይል አኳያ በአሁኑ ሰዓት ከ200 በላይ መምህራን በ3ኛ ዲግሪ ትምህርት ላይ ይገኛሉ። እዚህ ስራ ላይ ያሉ መምህራን የ3ኛ ዲግሪ የያዙትን ቁጥር እየጨመረ ነው። የጨረሱ መምህራንም እየተመለሱ ነው ያሉት። ሶስተኛ ዲግሪ ፕሮግራሞች መብዛትና ማጠናከር የምለው በራሱ የምርምር ዩኒቨርሲቲ አቅምን ማጠናከር የምለውን ከዛ ጋር አብሮ የሚሄድ ነገር ነው። ይህ እንግዲህ ምርምር ዩኒቨርሲቲ የመሆኑ ሁኔታ የማጠናከሩ አካል ነው ማለት ነው። ኢንሴት ክሮፕ አኳያ የኢንሴት አርባ ምንጭ ዩኒቨርሲቲ ከሚገኝበት ከአካባቢው አንጻር ሎኬሽናል አድቫንቴጅም አለው። ለምሳሌ ጋሞ አካባቢ ብንወስድ ወደ ወላይታ እና ወደ መካከለኛው ኢትዮጵያ አድረስ በምንመለከትበት ጊዜ እዚህ አካባቢ ኢንሴት ለምግብነት ሰዎች በስፋት ከሚጠቀሙት የምግብ አይነቶች አንዱ እና ትልቁ ነው። ቢሆንም በጥናት በሳይንስ ብዙ አልተሰራበትም። የኛ ዩኒቨርሲቲ በዚህ ላይ ብዙ ይደበታል። የተለያዩ መምህራን PhD ትምህርታቸውን በሱ ላይ እየሰሩ አሉ። ከዛም ባሻገር ተመልሶም ብዙ የቴክኖሎጂ ፈጠራ ስራዎችን ዲህረ ምርቱን ውጤታማ ለማድረግ ከኢንሴት በሽታዎች ጋር ተያይዞ
የተለያየ እንሰት ባራይቲዎች እና ሌሎች ሰፋው ብዙ የተለያየ ጉዳዮች ላይ ሰፊ ምርምር ተካሂዶበታል እና ይሄንን በደም አጥናክረን የሚደድበትን ሆኖ እነዛን የምርምር ውጤቶችን መሰረት አድርገን በተለይ የኢንሰት ያለውን ዋጋና ለማይበረሰቡ የሚግብ ዋስትና ለሀገርም ብሎም በአለም ደረጃም እንድታወቅ የማድረግ ስራ በዩኒቨርሲቲያችን በስፋት እየተሰራ ይገኛል። በከዚህ አንጻር ብዙ አጋር አካላትም ከኛ ጋር በጋራ ለመስራት ፍላጎት ከሀገር ውስጥም ከውጭም ያሳዩአሉ። ዩኒቨርሲቲውን በራሱ የምርምር ውጤቶችን የተፈጠሩ ቴክኖሎጂዎችን ወደ ማይክሮስኮፕ ለማስተላለፍና ማይክሮስኮፕ ተጠቃሚ እንዲሆን በጀትም ጭምር ተመድቦ እየተሰራ ይገኛል። ዩኒቨርሲቲ አጠቃላይ የእንሰት ምርምርን በትኩረት ያየበት ሁኔታ ላይ ያለው ከዚህም የተነሳ የተለያዩ ፓርትነርስ ሰፖርት እያደረጉት ነው የእንሰት ምርምርን በተለያየ መልኩ ማለት ነው። አንዳንዶቹ ቴክኖሎጂውን ሰፖርት ያደርጋሉ፣ አንዳንዱ በባክቴሪያል ዊልት ላይ የሚደረገውን ምርምር ሰፖርት ያደርጋሉ፣ ሌሎችም በተለያየው ዘርፍ ላይ ምርምር እያደረጉ ነው። ይሄን ትኩረት ከፍ ለማድረግ ተብሎ አሁን የእንሰትና ባናና ሪሰርች ኢንስቲትዩት የማቋቋም ኦሬዲ ኮሚቴ ተቋቁሟል። የማቋቋም ሂደት ላይ ነው ያለ ነው። ይሄንን ያደገ ያለውን በእንሰት ላይ የምናደርገውን ምርምር ያደገ ያለውንም የድጋፍ ሁኔታ በመጠቀም የእንሰት ምርምር ኢንስቲትዩት የማቋቋም ስራ ላይ ነው ያለ ነው። ይሄንኑ ምርምር እንዲደግፍም አሁንም አንድ ሌላ እንሰት ጋር የተገናኘ ላብ የማቋቋም ሐሳብ the existing lab አለ እየተሰራ ያለው lab አለ። ግን ከቲሹ ካልቸር ጋር የተገናኘ አንድ ሌላ lab ቲሹ ካልቸር ለእንሰት ብቻ ሳይሆን አክቹሊ ለሁሉም በቲሹ ካልቸር ለሚሰሩ ምርምሮች የሚያገለግል አንድ lab የማቋቋም ስራ ላይ እንገኛለን። ይሄንን ምርምር ከፍ ለማድረግ ካለው ሐሳብ የተነሳ ቴክኖሎጂዎቹ መወለድ መፈጠር የሚኖራቸው ሀገራዊ ፋይዳ እንሰትን ወዲያው ወደ ምግብነት ለማድረስ የሚቆየውን ሂደት በጣም ያሳጠረ እና በእንሰት አብቃዮችም ዘንድ ይሄንን ቴክኖሎጂ ለመጠቀም ፍላጎትን ያሳየ ከፍተኛ ጥያቄ እንዲመጣ ያደረገ ሸክምን ሁሉ ያቃለለ ቴክኖሎጂ ነው። ይሄ ቴክኖሎጂ በዚህ መልኩ መሰራቱ እንሰት በሚያበቁ የኢትዮጵያ አካባቢዎች ላይ ወደፊት ሲሰራጭ ምርቱን እስከዛሬ ድረስ በቤተሰብ ደረጃ ነው ሰው የሚጠቀም። ማሽኖቹ ቴክኖሎጂዎቹ የሚወርዱ ከሆነ በቀላሉ ወደ ገበያ ሊወጡ የሚችሉ ከብዙ የእጅ ንክኪ ነፃ የሆነ አስተማማኝ ወደ ገበያ እንዲወጣ ምርቱ እንዲጨምር ገበያ ላይ እንዲታይ በማድረግ ትልቅ ፋይዳ ይኖረዋል። እንሰትን እኛ ኢትዮጵያ ለዓለም ለአፍሪካ መጀመሪያ ለአፍሪካ ከሳራ በታች ላሉ ሀገራት በሞቃታማው አካባቢ ላይ ላሉትና በተደጋጋሚ በምግብ ዋስትና እጥረት ችግር ለሚሰቃዩ ረሃብ ለሚያጠቃቸው ሀገራት ኢትዮጵያ የምትሰጠው ስጦታ ብለን እናስባለን።